بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ودتم الكوتشو السلام عليكم ورحمة الله وبركاته يه برنامج يعني حلقة سلا إسلمنا بإثيوبيا من نجا قربتي هنا إن شاء الله تعالى عندما تاوقوا دين الإسلام مسرته علمنا لزين الله سبحانه وتعالى وحي القرآن وحي سيورد بإقرأ باسم ربك الذي خلق يجمره دين الإسلام مسرته علمنا بهجراتين إثيوبيا علم ديت دتس فافا تاركاوي النا اه يا تصفى فاباتشو بوتاوتشن بتلاقي هونيتا يمنا يبت በመጀመሪያ ደረጃ የኢትዮጵያ ታሪክ በተለይ እስልምና ታሪክ ያው በሰሓቦች ወደ ሀገራችን መምጣት የምጀመር ሲሆን ከዛ ለየት ባለ መልኩ ወደ ደቡብ ምስራቃዊ ክፍል ላይ በተለያየ ጊዜ የአረብ ነገዶች ወደ ሀገራችን በመምጣት እነዚህ ነጋዴዎች ና ሌሎች ዑለማዎች ዙሃዶች የተለያየ የእስልምና አስተምሮ የያዙ ሰዎች ወደ ሀገራችን እንደገቡ ይታወቃል በፈረንጃዎች አቆጣጠር ከ 1 ሁለተኛከ 13 ክፍለ ዘመን ጀምሮ እስከ አስራ ስድስተኛው ድረስ የነበረው የማዕከላዊ አጼዎች ዳይነስቲ ወይም ደግሞ ነገስታት ና ከደቡባዊ ና ምስራቃዊ መካከል የነበሩት እስላማዊ ግዛቶች መካከል የነበረው የጭቅጭቅ የእርስ በርስ መተላለቅ ትልቅ ችግር እንደሆነ እና ያም በመጨረሻ ኢማም አሕመድ ብን እብራሂም አልጋዚ ሙከራ ኢትዮጵያን ሁሉም የራሱ የአንድ ሃይማኖት ለማድረግ የሚያደርገው ትግል እንደነበረ ነው ትልቅ አንዱ አንዱን አሸንፎ ሀገሪቷን የአንድ ሃይማኖት ለማድረግ የነበረ ታላቅ የፉክክር እና የጦርነቶች ታሪክ እንደነበረ ነው በዚህ መካከል የምናየው ይሄ ከ 13 ራ 3 ስተኛ እስከ የነበረው ሶስት ሶስት ክፍለ ዘመናት ሁሉ የነበረው የፖለቲካዊ ግጭቶች ችግር ጊዜ እንደነበረ እናነባለን ከዛ ግን ኢማም አሕመድ ሙከራ በኋላ የአፄዎችም ማእከላዊ መንግስት በመዳከም ደቡባዊ ክፍሉም የጦርነቱን ነገር ትቶ ዲኑን የማስፋፋት ከፍተኛ የሆነ ተጋድሎ እንደነበረና ትልቅ የዲን ልእስላም በሀገራችን ከዳር እስከዳር እንድደርስ የማድረግ ዘመቻ እንደነበረ ነው የምናየው ይህ ከባድና ታሪክ እንደዚሁም ሰፊ የሆነ ታሪካችን የዲን ልእስላም በሀገራችን ተስፋፍቶ ዛሬ አብዛኛውን የኢትዮጵያ ህዝብ እንግዲህ ክፍል የዚህ ሃይማኖት ባለቤት ያደረገውን ክስተት እናያለን ማለት ነው ይህ የዕልም ወይም ደግሞ እስልምና አስተምሮ እንቅስቃሴ የተጀመረው እንደምታወቀው ዑለማዎች እንቅስቃሴ የሚያደርጉት ልሙን ከምንጩ ለመውሰድ እሱ የተስፋፋባቸው ቦታዎች ላይ ሄዶ ልሙን የመውሰድ ሁኔታ ነው የነበረው ይህንም በምንልበት ጊዜ ዑለማዎቻችን በዚህ ለአረቡ ሀገር ቅርብ የሆነው ቦታ አመቺ ሁኔታ በመጠቀም ወደ የመን የመጀመሪያ ደረጃ ከዛም ወደ ሕጃዝ ከዛም ደግሞ ወደ ግብፅ በመሄድ ዕልም እየወሰዱ ወደ ሀገራችን እንደሚመለሱ ነው የሚታወቀው ስለዚህ መጀመሪያ ደረጃ የሙፍቲ ከቢር ጅሁድ ነው የምነገረው ሙፍቲ ዳውድ ማለት ነው ሙፍቲ ከቢር በኋላ ነው ከሳቸው ወርሰው የሳቸው ማዕከል ወራሽ የሆኑት ሙፍቲ ዳውድ ማለት በ1147 የተወለዱ ና በ1235 የሞቱ ታላቅ ዓሊማችን ናቸው ሙፍቲ ዳውድ ብን አብ በከር እንደ ፈረንጆች 1724 እስከ 1819 ነበረ እሳቸው የቆዩት ይህ ሰው ወደ ቤተ ዘቢድ የመን በመሄድ ከፍተኛ የሆነ የዕልምን ማስተማሪያ መሳሪያ ክታብ በሰባት ግመል ጭኖ ወደ ሀገራችን እንደገቡ ነው የምነገረው ዋናው ነገር ታላቁን የዲን ልእስላም ማስተማሪያ ምንጭ ማዕከል ገዶ ላይ የመሰረቱት እሳቸው ናቸው ስለዚህ ይህ በሂጅራ በ13ተኛው ክፍለ ዘመን የተጀመረው የዕልም እንቅስቃሴ እዛ አካባቢ የራሱን የሆነ ማዕከላት በመፍጠር ሀረር ላይ ከፍተኛ የስልጣኔ የእስልምና ስልጣኔ ታሪክ ይዛ የቆየችዋን ከተማ በማገዝ ማለት ነው በሰሜን በኩልም ይሄንን ማዕከል በመፍጠር ሁለቱ ተጋግዞ የዲን ልእስላም ማሰራጫም አካላት ሆኑ ማለት ነው ስለዚህ የሀረሪን ከፍተኛና ዋና መሰረታዊ የሆነ የዲን ልእስላም ስልጣኔ ይዞ መቆየት ታሪክ ሌላ ጊዜ ራሱን የቻለ ቶፒክ በማድረግ ወደዛ ብንተው ዲን ልእስላም ዕልሙን ማስፋፋት በኩል ግን አመቺ ሁኔታ የፈጠረችው ብዙ የአረብ ወይም በተለይ የመኔዎች ማለት ነው ወደ ሀገራችን ሀረርን የንግድ ማዕከል አድርጎ ወደዚህ በመምጣት ከዛም ሌሎችም ዙሃዶችና ሱፊ የሆኑ ዑለማዎች ወደዚህ አካባቢ በመምጣት ወደ ማዕከሉ ሀገራችን ክፍል እንደተስፋፉ እናያለን ዋናው ዲን ልእስላም ማሰራጫ ማዕከላት የተጀመሩት በዚህ በሰሜኑ በሙፍቲ ዳውድ አመሰራራት የፍቅህና የናሕው ትምህርት በጣም በሰፊው መስፋፋትን የጀመረበት ሁኔታ ስናይ እዛው አካባቢ የራሱ የሆነ የዲን እስላም ማስፋፋ ገ ማዕከላት እንደተከሰቱ ነው ይህንንም የምናየው ከታላላቅ ዑለማዎች ና ማዕከላቸው በዚህ የታወቀ ስማቸው እስከዛሬ ድረስ በዚህ ተጋድሎ የምዘከር የሆኑትን ማዕከላት ስናይ ከዛ ተሰራጭቶ ደግሞ ደቡብ እና እስከ ምዕራብም ድረስ ብሎም መስራቅ እነዚህ ማዕከላት እንደ ቅርንጫፍ ዑለማዎች ዕልሙን እየወሰዱ የሚያሰራጩ ና አሁንም ማዕከላት የሚፈጥሩበት ሁኔታ ነው የምታየው ማለት ነው በሰሜን አካባቢ ልክ ገዶን ሙ ዳውት ማእከል እንዳየን ሌሎች ማእከላት እንደተፈጠሩ ይነገራል በዛው ዘመን በሳቸው ጊዜ ዘመን ከነበሩት የጀማ ንጉሥ ማعከል በክ محመድ ሻፊ በ12 2 በራ የሞቱ ይ በ 1806 የሞቱት እንደዚሁም በቃሉ በሀጂ ቡሽራ በ1863 የሞቱት ወይም በሂጅራ 1279 ያረፉት እንደዚሁም አኒ ሙሐመድ ጀማል አዲን አኒ በራያ በ1882 ያረፉት ወይም በሂጅራ 1299 ማለት ነው የ13ኛው ክፍለ ዘመን የሂጅራ የመጨረሻ ላይ ያረፉት ታላቁ የዕልም አሰራጭ ዓልም እንደዚሁም የሳቸው ወራሽ የሆኑት በተለይ ጠሪቅ አልቃድርያን በሀገራችን ያስፋፉት ዳንየል አወል የሳቸው ደረሳ ወይም ደግሞ ሼክ አመድ ጉራቻ የሚሏቸው አመድ ብን ነው ጉራቻ የሚሉት ሁለት ዑለማዎች አመዶች በዛ በሳቸው ማዕከል ስለነበሩ አንዱ ቀይና አንዱ ጥቁር ስለነበረ ያው ቋንቋውም ኦሮምኛ ስለነበረ አመ ጉራቻ ብሎ ስለምጠሯቸው ይሄ ነበር የሳቸው ለቀብ ሄ ዳንየል አወል 1903 ነው ያረፉት ወይም በሂጅራ 1320 ማለት ነው እንደዚሁም ሾንከን እና ያለን ሼ ጆሃር ሐይደር በ1935 ወይም በ1353 ህጅራ ያረፉት ማለት ነው እነዚህ አካላት ጀማ ንጉስ ገዶ ቃሉ ራያ ዳና እንደዚሁም ሾንኬ ጎላ ያሉት ናቸው እንዲ ሌሎችም ሰፋ ሰፊ የዲን ልእስላም ማንቀሳቀሻ ማዕከላት የሆኑ እንደነበሩ ይዘከራል ይህ ማዕከል ምንድን ነው የፈጠረው በጅማ ብሎም ደግሞ ሀረርን እንደዚሁም አርሲና ባለን ከዚህ ዕልም ተወስዶ እንድሰራጭ ያደረጉ ተላላቅ ማዕከላት እንደሆኑ ለማሳየት ነው እና ዕልሙ እንቅስቃሴ ታሪክ ዛሬ ዑለማዎች ሲናገሩ ምንድን ነው ምሉት የጅማ ታላቅ ዓልም ክ ማሙድ ቁራሬ ወደ ኢፋት ሄደው ይህንን ዕልም ወስዶ ማለት ዕፋት ማለትና ደወ ማለት ተጎራባሽ ሀገሮች ናቸው አካባቢዎች ናቸው ከዚህ ወደ ወስዶ ወደዛ በመመለስ ክ ሸሪፍ አባልቲ የእሳቸው ደረሳ የሆኑት የባልና የአርሲ ዕልም ያኒ ከነዚህ ዑለማዎች ተወስዶ እንደተሰራጨ በአንድ በኩል ይነገራል ይህ ማለት ብቸኛ ምንጭ ነው ማለት አይደለም አሁን የአርሲ ና የባለ ዑለማዎች የዕልማቸው መሰረትና ምንጫቸው የት ነው ሲባል ያው ቀሪ ነው የሚሉት በዛ ርሕላት ልዕልም ወደ ቀሪ ሄዶ ዕልም ወስዶ መጣ ነው የሚባለው ቀሪ ብሎ የሚሉት በኦሮምኛ ማለት ነው ወይ ሀረር ወይ ወሎ ወይ ጅማ መሄድ ነው ማለት ነው ወደ እነዚህ ሀገሮች ሄዶ ዕልም ወስዶ መምጣት ማለት ነው ይሄ እንቅስቃሴ ቀደምት ዑለማዎች ሲነገሩ በአንድ በኩል ሼ አህመደ ወሎ የሚባሉት በአጼ ዮሐንስ ጊዜ የእሱን እንግዲህ ከፍተኛ የሆነ የፖለቲካ ጫና በመሸሽ ወደ ባሌ በመሄድ ድሬ ሼክ ሁሴን አካባቢ ቆይቶ ከዛም ወደ ቆላማው አካል የአማራን ዘመቻ እየሸሹ ቆላ ውስጥ የሞቱት ሼክ አህመደ ወሎ የነ ሼክ ዩኑስ የሀጅ አብዱልዋሃብ ሀሮ አባት አስተማሪ እና ሌሎችም ሰፊ የልም አሰራጭ ለማዎቻችን አስተማሪ እንደሆኑ ይነገራል የሸ አሕመድ ወሎ ከዛ መምጣት ብቻ ሳይሆን ሌሎችም በድሬሼ ሁሴን አማካይነት ወደ አካባቢ በመምጣት እዛ አካባቢ በመቀመጥ ዕልሙን እንዳሰራጩ ይነገራል ሌላው ያው ና የሱዴው ሱልጣን ሱልጣን ሑሴን እንደዚሁም ሼ አሕመድ መንቆል የሚባሉት የአርሲ ለማዎች ወደ ጅማ በመሄድ ሸሪፍ አባልቲን ዕልም ወደ ሀገራችን የምንነገር አንዱ ክስተት በዚህ መልኩ ይቻላል ዋናው ይህ እንቅስቃሴ እነዚህ ማዕከላትን መሰረታዊ የዲን ልእስላም ማሰራጫ ማዕከላት አድርጎ 13ተኛው የሂጅራ ክፍለ ዘመን ና 14ተኛው ከፍተኛ የሆነ የዲን ልእስላም በተለይ የዕልም ልፍቅህ ና የዕልም ብሎም ተፍሲር ማሰራጫ ማዕከላት እንደሆኑ መገመት ይቻላል ማለት ነው ይህ እንቅስቃሴ እንግዲህ የምባለው የዕልም ማስፋፊያ መንገድ ትልቁ በሰፊው የኢትዮጵያ ገጠሪቷ ክፍል ውስጥ የዑለማዎች እንቅስቃሴ ይሄን ይመስል ነበር ማለት ነው እንግዲህ ይህ ዕልም ስሰራጭ መስራቹ ዑለማዎች እንደዚሁም የነበሩት በገጠሪቷ ላይ በተለይ ሰፊው ህዝባችን ያው የኢትዮጵያ ህዝብ ወደ ዘጠና በመቶ ገጠር ላይ ስለነበረ ይህንን ሁሉ ህዝብ ይህንን እስልምና እንድቀበል ያደረጉት በዚህ አይነት እንቅስቃሴ እንደነበረ ነው ይህ ታላቁ የዕልም እንቅስቃሴ በነዚህ ዘመናት ውስጥ ስታገዝ የነበረው በመንግስት አልነበረም ይሄ ሁሉ እንቅስቃሴ ሲደረግ አስተማሪም ሆነ ተማሪን አቅፎ ሲጓዝ የነበረው ሙስሊሙ ባለሀብት ነበር ማለት ነው ባለው ንብረቱ ገበሬውም ባለው የኢኮኖሚ ይዘቱ የዕልም አጋር ነበረ ማለት ነው በከተማ ደረጃ ያው በኋላ በመድረሳ ጉዳይ ላይ ስንነጋገር እንደምናየው ሀብታሞች የመድረሳን ነፈቃ እንደሚችሉ እንደመሰረቱ ሁሉ ገጠር ውስጥም ደግሞ ገበሬው አሊሙንም ሆነ ሙትአልሙን ችሎ ተሸክሞ ትምህርቱ እንድቀጥል በማድረግ ብዙ ተጋድሎ እንዳደረገ በኋላ ከረፍት በኋላ የምናየው ይሆናል እንሻ ተዓላ። እና ይሄ የዲን ልእስላም ማሰራጫ መጃልስ ልም ሓለቃት ልዕልም የምንለው አንዱ የዲን ልእስላም ማስፋፊያ ትልቁ ማእከልና መቀጠልም ያለበት ማለት ነው በዚህ መቆም የሌለበት አሁንም ድረስ ማለት ነው ሓለቃት ሰዎች ባለገር እንትቶ ወደ ከተማ ሲመጡም ልቀር የማይችልና ከዑለማዎች ዘንድ ቁጭ ብሎ ዕልሚ ብማቅራት ማስፋፋት መቀጠል እንዳለበት ነው እንግዲህ ምንረዳው ከዚህ ጋር አያይዘን የዕልሙ መስፋፋት ይህ እንቅስቃሴ የዕልሙን ስፋት አመጣ ማለት ነው ፍቅና ናሕቡ ላይ ብቻ ሲቆይ የነበረው በአስራ አራተኛው ክፍለ ዘመን በሂጅራ ማለት መጨረሻ ላይ ምንድን ነው የሆነው ዕልሙን አስፋፍቶ የዕልም ልሐዲስና ሌሎችም ተጓዳኝ ልሞች ወደ ሀገራችን መምጣትን አመጣ ማለት ነው ስለዚህ አስራ أسرارتنا وهجرة ما ترشى كبابي من دونه ال... ي... يهونو يدين علم الحديث ما سرّج آ زمن نو يهونو ما رتب إسكزاري درس إن هنا نمثلان بمقتلوا إن شاء الله تعالى هلا تنيا ونكفل يما درسان هني تاي من نائب بجهونال تنشرفت وسدين من من ملصالين السلام عليكم ورحمة الله وبركاته.